በዚህ ቪዲዮ ላይ የምናየው why earth looks flat ወይም ደግሞ ምድር ለምን ጠፍጣፋ ትመስላለች የሚለውን በደንብ አድርገን እናያለን ማለት ነው። ስለዚህ እንደምናየው በአካባቢያችንም ካለው መሬት ተነስተን ብናይ ምድር ጠፍጣፋ ነው የምትመስለው ልክ እንደዚህ አይነት ቅርጽ ያላት ነው የሚመስለው። ስለዚህ ለምን ሆነ የሚለውን እናያለን። ስለዚህ በዋናነት ምድር ጠፍጣፋ መስለ የምትታየን በጣም ትልቅ ከመሆኑ የተነሳ ነው። ስለዚህ በጣም ትልቅ ስለሆነች ምድር ለኛ በመናይበት ሰዓት ጠፍጣፋ ሆና ትታየናለች ማለት ነው። ይሄንንም በደንብ እንድትረዱት እዚህ ጋር በደንብ አርጌ አሳያችኋለሁ ማለት ነው። የምድርን ቅርጽ ያው እንግዲህ እዚህ ጋር እንደምታዩት ልክ መሬት የዚህን አይነት ቅርጽ ነው ያላት። ስለዚህ አሁን እዚህ ጋር የአፍሪካ ካርታ አለ ሶ ይሄንን ያዘዋወርኩ አሳያችኋለሁ ማለት ነው። ስለዚህ እቺ የኛ ምድር ነች። ስለዚህ አርዝ ምንላት እቺ ነች ማለት ነው። እንግዲህ ወደ ተለያየ አቅጣጫ ዙራችሁ ስትታዩት ኳስ ወይም ደግሞ የእንቁላል ቅርጽ ነው ያላት። ልክ ትንሽ ቀረብ ያደረግን እናምጣና እንየው። እዚህ ጋር አካባቢ ለምሳሌ ኢትዮጵያ አለች ልክ ወደ ስታዞሩት። እዚህ ጋር እንደምታዩት እንግዲህ ቻይና እዚህ አካባቢ አለች፣ ኢንዲያ ወይም ህንድ እዚህ አካባቢ አለች፣ እዚህ ጋር ደግሞ ራሽያ አለች። ከዚህም ደግሞ የአውሮፓ ሀገራት እያልን የምንጠራቸው እዚህ አካባቢ አሉ። ለምሳሌ እዚህ ጋር እንደምታዩት ፈረንሳይ እዚህ ጋር አለች፣ ስፔን አለች። ከዛ በኋላ ደግሞ በተቃራኒ አቅጣጫ ወደዚህ ብታዞሩት ደግሞ እና አሜሪካ ሀገራቶች አሉ፣ እና ብራዚል አሉ እዚህ ጋር እንደምታዩቸው ነው። ከዛ ወደ ላይ ከፍ ስትሉ ደግሞ እዚህ አካባቢ ዩናይትድ ስቴትስ ወይም አሜሪካ የምንላት ደግሞ እቺ ነች። ካናዳ ደግሞ እዚህ አካባቢ አለች ማለት ነው። ስለዚህ ምድር ይህን አይነት ቅርጽ ነው ያላት። ሶ ኳስ ቅርጽ ነው እንደምታዩት። አሁን ኳስ ነች ወይም ደግሞ ክብ መስላ ነው የምታየን። ነገር ግን ክብ ብትሆንም ልክ እንደዚህ እያቀረብን ስንመጣ፣ ለምሳሌ ከላይ ልክ እየቀረብን ስንመጣ ምን አይነት ቅርጽ እንዳላት ማየት እንችላለን። ልክ እዚህ ጋር እንደምታዩት አሁን ወደ ኢትዮጵያ እየቀረብን እየመጣን ያለ ነው። ስለዚህ ልክ እንደዚህ በምታደርጉበት ሰዓት እዚህ አካባቢ ለምሳሌ ደሴ እዚህ ጋር አለች፣ አዲስ አበባ እዚህ ጋር አለ፣ ጅማ እዚህ አካባቢ አለ። ከዚህ በተጨማሪ ደግሞ ወደዚህ ብትመጡ መቀለ እዚህ አካባቢ አለ፣ አክሱም። ሰው ይህን በደንብ ማየት ትችላላችሁ። እዚህ ጋር እንደምታዩት እንግዲህ ጣና ሐይቅ አለ እዚህ ጋር ሰው ባህር ዳር አካባቢ ማለት ነው። ስለዚህ እያንዳንዱ ነገር እየቀረባችሁ ብታዩት መሬት ምን አይነት ቅርጽ እንዳላት በትክክል መረዳት ትችላላችሁ ማለት ነው። አሁን ኢትዮጵያ ውስጥ በደንብ ፎከስ እናደርግ፣ ከዚያም አዲስ አበባ ውስጥ በደንብ ፎከስ እናደርግ። እዚህ ጋር እንደምታዩት እንግዲህ አዲስ አበባ ካርቶ ይሄንን ይመስላል። ስለዚህ አዲስ አበባ ላይ በደንብ ዙም እያደረግን ስናይ የአዲስ አበባን ከተማ በትክክል ማየት እንችላለን። ከእንቁላል ቅርጽ ወይም ከኳስ ቅርጽነት ይህ እንደምታዩት እንግዲህ ፍላት እየመሰለ ነው የሚመጣው ማለት ነው። እየጠጋን ስንመጣ አሁን እዚህ አካባቢ እንደውም ዩኒቲ ፓርክን ማየት እንችላለን፣ የአንድነት ፓርክ የተገነባው ማለት ነው። ስለዚህ አሁን ወደ ዩኒቲ ፓርክ በደንብ ብታስጠጉት እዚህ 4 ኪሎ አካባቢ ማለት ነው። ሶ ዩኒቲ ፓርክ እዚህ ጋር አለ። በደንብ ስታቀርቡት ደግሞ እንግዲህ እዚህ ጋር እንደምታዩት ነው ዩኒቲ ፓርክ እዚህ ጋር አለ። እዚህ ጋር ሳይንስ ሙዚየም አለ። ሶ ይህንን ስታቀርቡት አሁን ሪል መሬት ላይ ምን ማለት ድሮ ወይም ደግሞ መሬት ምን ይመስላል የሚለውን ማየት ይችላል። ሶ እንደዚህ ጠፍጣፋ ሆኖ ነው የሚታይለኛ። ነገር ግን መሬት በጣም ትልቅ ከመሆኑ የተነሳን አሁን እየሰበሰብን ስናይ ወይም ደግሞ ከመሬት በጣም እየራቅን ሄደን ስናያት ግን መሬት ወደ ምን ቅርጽ ትመጣለች ማለት ልክ እንደዚህ እንደምታዩት የኳስ ቅርጽ ትይዛለች ማለት ነው መጨረሻ ላይ ወይም ደግሞ ስፌር ሉል እያልን የምንጠላትን አይነት ቅርጽ ትይዛለች ማለት ነው። ስለዚህ በዋናነት መሬት ጠፍጣፋ መስላ የምትታየን ከግዝፈቷ የተነሳ መሆኑን እንድትረዱ ነው ማለት ነው።